ስምሽን ማን ልበል? አሁን እንግዲህ የምንገኘው የኢትዮጵያ ዲያስፖራ ትረስት ፈንድ የገቢ ማሰባሰቢያ የተጀመረበት አንደኛ ዓመት ላይ ነው። በበጎ ፈቃደኝነት ከሚሰሩ ሰዎች አንዷ ኖትና እስቲ በመጀመሪያ ራስዎትን ያስተዋውቁን። ሙሉመቤት ቸኩል እባላለሁ። ምንድን ነው እዚህ ያመጣዎት? በምን ምክንያት በጎ ፈቃደኛ ሆነው ሊመጡ ቻሉ? እኔ ስራዬ በልማትና በበጎ በእርዳታ በሂማኒቴሪያን ስራ ላይ ነው አሁን ያለሁት እና ይሄኛው የኢትዮጵያ ዲያስፖራ ትረስት ፋንድ ሲቋቋም ባለኝ የስራ ልምድና በሙያዬ በበጎ ፈቃድ ለማገልገል ለመሳተፍ መጥቻለሁ። ሂማኒቴሪያን ሲሉ የት ነው የሚሰሩት? እስቲ ግልጽ ያርጉ። አሁን የምሰራው ሀያስ የሚባል ድርጅት የስትራቴጂና ሜዥርመንት ቫይስ ፕሬዚደንት ነኝ። እሺ፣ እንግዲህ በበጎ ፈቃድ ነው የመጣሁት እዚህ ለማገልገል ብለዋል። ምን አነሳሳዎት በጎ ፈቃደኛ ሆነው ለመሳተፍ ይህንን ገንዘብ ለማሰባሰብ? እንግዲህ የኢዲቲኤፍ ዋና ዓላማ በኢትዮጵያውያንን ለመርዳትና ያላቸውን ቤዚክ የሆኑ መሰረታዊ የሆኑ ፍላጎቶችን ለማሟላት የተቋቋመ ስለሆነ እኔም ደግሞ እንደ ኢትዮጵያዊነቴ ለሀገሬ ለማገልገል ባለኝ ተነሳሽነት ባለኝ ሙያ ይህንን በዚህ በፈንዱ ስር ለሚደረጉ ስራዎች አስተዋጽኦ ለማድረግ ነው። በዚያ በመነሳሳት ነው። የት ከተማ ነው የሚኖሩት? እኔ የምኖረው ቨርጂኒያ ስቴት ውስጥ ነው። እናንዴል ከተማ እዚሁ አካባቢ ማለት ነው። አካባቢ ነው የምኖረው። ምን ሰሩ? አሁን በጎ ፈቃደኛ ሆነው እዚህ ከተቀላቀሉ በኋላ ምን አደረጉ? እርስቲ በግሎ እንግዲህ በአጠቃላይ ገንዘብ እንደተሰበሰበ ሰምተናል። እርስዎ ግን በግሎ ይሄንን አደረግኩ የሚሉት ምንድን ነው? እንግዲህ እኔ በግሌ እንደ ግለሰብ ለጋሽም ነኝ። በሙያዬ ደግሞ የፕሮፖዛሎች እንደተነገረው ይሄ ፈንድ ለማለት ስራዎች እንዲሰሩ ከተለያዩ ድርጅቶች ፕሮፖዛል እንዲቀርቡ ባደረገው ጥሪ መሰረት ከ300 በላይ ፕሮፖዛሎች ሰሚት ተደርገው እኔ የማገለግለው አሁን ፕሮፖዛል ሪቪው ቲም ውስጥ ነው እና ያንን ፕሮፖዛሎቹን የቀረቡትን መገምገም እና እንትን ማለት ያለባቸው ገንዘብ መሰጠት ያለባቸውን መምረጥ ፕሮፖዛሎችን መምረጥ ላይ ነው እንግዲህ ስሰራ የነበረው ላለፉት 2 ወራት። እንግዲህ እነዚህ ፕሮፖዛል የምትሏቸው ስራዎቹን ለመስራት የእቅድ የሚቀርብባቸው ናቸው። በምንድን ነው እቅዶቹን በወረቀት ላይ ተዋቸዋላችሁ? እርግጠኛ የምትሆኑባቸው በምንድን ነው መስራታቸውን? ለምሳሌ አንዳንዶች በወረቀት ላይ ያቀርቡትና ወደ ተግባር ሲተረጉሙት ላይሳኩ የሚችሉባቸው ሁኔታዎች ይኖራሉ። እናንተ ወረቀቶቹን ከመገምገም ባለፈ ለእርግጠኝነት የሚያበቋችሁ ሌሎች መስፈርቶች አሉ? ፕሮፖዛሉ መጀመሪያ ለእንዲጻፍ እና እንዲያቀርቡ በሚጠየቁበት ጊዜ የተለያዩ ማሟላት ያለባቸው መስፈርቶች ተቀርበዋል። በዚያ በፕሮፖዛሉ ላይ የድርጅቱ ያለፈ ልምድ ምንድን ነው? ምን ሰርተዋል? ያላቸው የሰው ኃይል አቅም ምን ይመስላል? ከአሁን በፊት ያስመዘገቡት ውጤትስ ምን ይመስላል? የሚለውን ነገር በደንብ በዛ በፕሮፖዛሉ ላይ እንዲያሰፍሩ ይጠየቃሉ። ያንን እንገመግማለን። ነገር ግን ከገመገምን በኋላ የመረጥናቸውን ድርጅቶች ደግሞ በኢትዮጵያ የሚገኘው የኢዲቲኤፍ የሴክሬታሪያት ቢሮ ድርጅቶችን በአካል ያላቸው የድርጅት ብቃት እና ብቃታቸውን የስራ ልምዳቸውን በአካል ድርጅቱ ጋር በመሄድ ይገመግማል። ያንን አይነት ደግሞ ሁለተኛ ግምገማ ተደርጎ ነው የገንዘብ አሰጣጥ ውሳኔ የሚደረገው በሴክሬታሪያቱ እና በቦርዱ የሚደረገው። እኛ አሁን ያደረግነው የመጀመሪያውን ዙር በልምዳቸው መሰረት በተሰማሩበት የሴክተር ሊሰሩት ያቀዱትን ያቀረቡትን እኛም ባለን በተሰጠን መስፈርት መሰረት ገምግመን ውጤቱን ለሴክሬታሪያቱ አቅርበናል።
እና እንዳልኩት ያው ሾርት ሊስት የተደረጉት የተመረጡት ድርጅቶች በአካል በመገኘት ደግሞ እንደገና ያላቸው ብቃት ይገመገማል። በኋላ ደግሞ አንድ ጊዜ ገንዘቡ ከተሰጣቸው በኋላ የአፈጻጸም ክትትል ይደረጋል። በደንብ ይሄንን ገንዘቡን በስራ ላይ እንዴት ነው ያዋሉት የሚለውን በአዲስ አበባ ባለው በሴክሬታሪያቱ በኩል የአፈጻጸም ክትትል ይደረጋል። ስራው እንደተጀመረ ለጋሽ ነኝ አሉኝ። እኔም ዶነር አንድ ዶላር በወር የሚለውን በተከታታይ እኔም ገንዘብ እሰጣለሁ። ደግሞም በዚህ ደግሞ በሙያዬ ያገለግላል። ቀደም ባለው ሰዓት የዚህን ኮሚቴ ሰብሳቢ ፕሮፌሰር አለማየሁን ስናነጋግራቸው በጣም ተግዳሮቶች ነበሩን። ከተግዳሮቶቹ አንዱ ይሄ ነገር ከመንግስት ጋር የተገናኘ ነው በሚል ከመንግስት ላይ ቅሬታ ያላቸው ሰዎች ገንዘባቸውን ለመርዳት ፍላጎት አለማሳየት አለ፣ የሚረዱትንም ማከላከል አለ የሚል አንስተው ነበረ። በእርስዎ በኩል ስለዚህ ምን ይላሉ? በእርግጥ የተለያዩ ሰዎች የተለያየ አመለካከት ሊኖራቸው ይችላል። መጀመሪያም ያው የዚህ ፈንድ መቋቋምም በጠቅላይ ሚኒስትሩ የተጠራ ኢኒሽቲቭ ስለሆነ ከመንግስት ጋር የማያያዝ ሊሆን ይችላል። ግን ይሄ ድርጅት በራሱ ራሱን የቻለ የመንግስታዊ ያልሆነ ድርጅት ሆኖ ሬጅስተር የተደረገ በኢትዮጵያም ሆነ በዚህ ሀገር ስለሆነ አይ ቲንክ ይሄንን ያለው ፈንዱ ያሉትን ለጋሾችን የማስተማር አላማው ምን እንደሆነ የማስተማር ስራ የበለጠ በማድረግ ህዝቡ ምንድን ነው የዚህ የድርጅቱ አላማ ምንድን ነው፣ ለምንድን ነው የተቋቋመው የሚለውን ነገር የበለጠ እንዲልና እንዲረዳውና አጋር እንዲሆን ማድረግ ያስፈልጋል። በእርግጥ ያው በሀገራችን ባለው በተለያዩ ጊዜ በምንሰማው ነገር የመጠራጠር ነገር ሊኖር ይችላል። ነገር ግን ይሄ የመጀመሪያ ጊዜ ስለሆነ ሞር የማስተማር እንትን ያስፈልገናል። ያንን እንግዲህ ሁላችንም በየተሰማራንበት ያንን ለማድረግ እንሞክራለን። እሺ፣ በጣም እናመሰግናለን። እግዜር ይስጥልን። አመሰግናለሁ። እሺ፣ ሌላ በጎ ፈቃደኛ ደግሞ ከፊት ለፊታችን አለ። ወጣት ስለሆንክ አንተ ልበልህ፣ እስቲ ራስህን አስተዋውቀን። ሰላም፣ አናኒኤል ማባላለሁኝ የኢትዮጵያን ዲያስፖራ ትረስት ፈንድ አንድ ቮለንቲር ነኝ። በጎ ፈቃደኛ ነው። ከኢዲቲኤፍ ጋር ስራ የጀመርኩት የዛሬ አንድ አመት አካባቢ ነው። እስቲ መጀመሪያ አንተ በምን ስራ ላይ ነው የምትገኘው? እሱን ንገረን። በግል ህይወቴ ነው። በግል ህይወቴ ፕሮዳክት ማኔጀር ሆኜ አንድ የቴሌኮሙኒኬሽንስ ኢንጂነሪንግ ካምፓኒ ውስጥ ነው የሚሰራው። ከዚህ በፊት በእንደዚህ አይነት የበጎ ፈቃድ ስራ ላይ ተሳትፈ ታውቃለህ? አዎ፣ ሁልጊዜ ባለኝ ትርፍ ጊዜ ለማገልገል እሞክራለሁ እና ዋሽንግተን ዲሲ ሜትሮ ኤሪያ ውስጥ ያለ አንድ የሜንቶሪንግ ኦርጋናይዜሽን ውስጥ እንደ ሜንቶር እና እንደ ኦርጋናይዚንግ ኮሚቴ ሜምበር ሆኜ እሰራለሁ። ለማን ነው የማሰልጠን የማገዝ አገልግሎት ነው የምትሰጠው? ለማን ነበረ የተሰጠው? ትክክል። ሶ የኦርጋናይዜሽኑ ስም ዩዝ ሜንቶሪንግ ዩዝ ነበረ። ለዚህ አገር ማለት ነው? አዎ፣ ትክክል። እዚህ ሀገር ላሉ ወጣቶችን በወጣቶች ምክር ብንሰጣቸው የተሻለ ሀሳቡ ሊገባቸው ይችላል የሚል አይነት አላማ ነበር የነበረው እና ከዛ ኦርጋናይዜሽን ጋር ለአንድ ሁለት ሶስት አመት አካባቢ ሰርቼ ነበረ። ስለዚህ በዛ የነበረውን የበጎ ፈቃድ ልምድህን ይዘህ እዚህ መጥተሃል። ለምንድን ነው ይህንን የመረጥከው? ለምን መጣህ? ጠቅላይ ሚኒስትር አብይ አህመድ ስለተሳተፉበት ነው ወይስ ለምንድን ነው የመረጥከው? በምን ምክንያት ነው የመረጥከው? የእሳቸው ሀሳብ ስለሆነ ነው? በእውነቱ ይሄ ሀሳቡ ሲጀመር የሰው መርዳት አላማ ስለነበረው እሱ ብቻ ለእኔ በቂ ነበረ። ከዛም በመቀጠል ደግሞ አንዳንድ ገብቼ ልረዳባቸው የሚችላቸው ኤሪያዎች እንደነበሩ ማየሁ። ገብቼ ምን አይነት ነገሮችን ኦርጋናይዝ ማድረግ ልረዳ እችላለሁ ጊዜ ነበረኝ እና የኔም ችሎታ ከነበረው የሚያስፈልጉ ነገሮች ጋር አብሮ ይሄዳል የሚል እምነት ስለነበረኝ ገብቼ በመጀመሪያ ዶነር ሰፖርት የሚባል የቮለንቲር ቲም ውስጥ ስራ ጀመርኩኝ። ከዛም በመቀጠል ደግሞ የተለያዩ የቮለንቲር ስትራክቸሩ የማስተካከል እና የተለያዩ ቡድኖቹን የመስራት ላይ ተሳትፌያለሁ። አሁን
ምን ደረጃ ላይ ይገኛል? ያንተ የቀጥታ ተሳትፎ ምንድን ነው ካሁን በኋላስ? አዎ እንግዲህ እስካሁን ድረስ አንድ ያደረኩት ነገር በኔም አካባቢ ያሉ በቤተሰብ የሚሆኑ በጓደኞች አካባቢ እዚህ ኦርጋናይዜሽን ውስጥ ገብተው ሊያገለግሉ ይችላሉ የምላቸውን ሰዎች አሰባስቤ ሁሉም የተለያዩ ቡድን ውስጥ ገብተው ስራ እየሰሩ ነው እና ሁሉም ባያሉበት ቡድን ጥሩ ስራ እየሰሩ ነው። ስለዚህ እሱ አንድ ጥሩ ስሜት ይሰጠኛል። ከዚህም በመቀጠል እንግዲህ የመጀመሪያው ዓመት የመቋቋሚያችን ጊዜ ነበር ብዬ ነው እና በሚቀጥሉትም ዓመታቶች ለራሳችን ሴት ያደረግነው ጎሎች አሉ። አቺቭ ማድረግ የምንፈልገው ምን ያህል ገንዘብ ሬዝ ማድረግ እንደምንፈልግ፣ ምን ያህል ተጨማሪ ቮለንቲሮች ማምጣት እንደምንፈልግ እና ሰውም ስለ ኢዲቲኤፍ ያለውን እውቀት ከፍ የማድረግ ሀሳብ አለን እና ከሁሉም ቡድኖች ጋር ሆኜ እሱን ለመስራት ነው ሀሳብ የሚቀጥለው ዓመት። እሺ፣ በጣም እናመሰግናለን። እግዜር ስጥልን። እሺ፣ እሺ። ሌላ በጎ ፈቃደኛ ነው ያለው። እስቲ በመጀመሪያ ራስዎትን ያስተዋውቁልን። እሺ፣ ገኖ ሰንበታ አባላ። ምንድነው የሚሰሩት? ብዙ የሰራሁት በዚህ ሀገር ቢዝነስ ኮንሳልቲንግ ይሉታል። በአጠቃላይ ቴክኖሎጂ ኮምፒውተር ተጠቅሞ ሰው እንዴት ነው የምናስተምረው፣ ለውጥን ደግሞ ዘላቃዊ የሚደረግበት መንገድ ቼንጅ ማኔጅመንት ይሉታል። በዛ መስክ ነው የሰራሁት። እየነገሩኝ ነበር አሁን በአጋጣሚ ተቀምጠን፣ በጣም ረጅም ጊዜ ከኢትዮጵያውያን ማህበረሰብ ራቅ ብዬን የቆየሁት ቺካጎ ነው የምኖረው። ከቺካጎ እዚህ ነው የመጣሁት። ለአገሬ ሕዝብ ምን እንደማድረግ ይጨንቀኛል ሲሉኝ ነበር። ምን ማለቶት ነው? ይህንን እስቲ ለሚከታተለው ሰው ያካፍሉ። ምን እያሉኝ ነበር? በአጭር እንደው መግለጽ ደስ ባለኝ፣ ግን እኔ ኢትዮጵያ ስወጣ በ19 ዓመቴ ነው የወጣሁት። በጣም ከባድ ጊዜ ነበረ። የደርግ ዘመን የሚባል በታሪክ ሰምታችሁት ይሆናል፣ የቀይ ሽብር ዘመን። አባቴም ከኢትዮጵያ ከወጣው በአንድ ወር ውስጥ አረፈ። የመጨረሻ አባቴ ያለኝ ቃል ትዝ ይለኛል፣ በል ልጄ ሂድ፣ ሰው ምን ማለት ነው? እሱ ጥያቄ ከኢትዮጵያ ከወጣው ጀምሮ ውስጥ ያለ ነገር ነበር። እና ምናልባት ማለቱ ተማር ማለት ነው። ተማር ምናልባት ማለቱ አንተ ቤተሰብ ይኑርህ ነው። አረነ ምናልባት ማለቱ በስራ በርታና ወይ ኑሮህን አማቻች ይሆናል። አደረኩ። በኋላ አሁን ለውጥ ሲመጣ ነው ሰው ምን ማለት ነው? ሀገሬ ምን አደረግኩ ስል ተነገረ። ምን አደረግ ያለው እና ገለል ብዬ የኖርኩት የወጣሁበት ዘመን ከባድ ነበር። ሀገርም እንዳለኝ ይሰማኝ ነበር፣ ግን ሲሄድም በፍራቻ ነበር የምሄደው። አሁን ሳስበው አሁን ካላረኩት መቼ ነው? እና ለዚህ ነው በጣም ይከብደኛል ስለዚህ ነገር ማውራት፣ ግን ደግሞ ጊዜያችን አሁን ነው እና እንዳያመልጠን ይሄ ድል የሚለው እንዴት ልበለው፣ ስጋትም አለኝ ተስፋም በጣም በጣም አለኝ። እና ተስፋ አለኝ አዳማጮች ይህን የሚሰሙ በተለይ አሁን ስለ ኖቤል ፒስ ፕራይዝ ተብሎ ሽልማቱን ምናምን ዋው ስለወሳይ ብዙ ኢትዮጵያውያን አየሁ፣ በጣም በጣም ተደሰትኩ። ግን ኢዲቲኤፍ ቻፕተር የለም ዋው ስለወስጥ እና ወይ ጉድ አሁን ከዚህ ሰው ከነዚህ ሰዎች እኮ ሶስት ሰው እንኳን ቻፕተር ሊያቋቁም ይችላል ይህንን ኢዲቲኤፍን ለመርዳት። እና ብዙ ስራ አለ፣ ብዙ የተሰራ ነገር አለ። እና በዛ መንገድ ነው የምመለከተው። ተማር አሉኝ አባቴ አሉ። ምን ተማሩ መጥተው? እስቲ ወደዛ አባቴ ያለኝ ሰውን ነው፣ ግን እኔ ነኝ እንግዲህ የተረጎምኩት። ሰውን ምን ማለት ነው? ያው በተማር በትምህርት የሚያምናበር ነባት እና መጀመሪያ የተማርኩት ጂኦሎጂ ይሉታል። በዛ ነው ባችለርስ ዲግሪና ማስተርስ ዲግሪ ያገኘሁት። ከዛ በኋላ ነው ወደ ኤጁኬሽናል ኮምፒውቲንግ ይሉታል ወደዛ
ቴክኖሎጂ ተደግሞ ማስተማር የሚለው ደግሞ ያወቁትና በዛ ነው ዶክትሬት ዲግሪ። ስለዚህ አሁን እዛ ከደረሱ በኋላ የሀገሮትን ህዝብ መርዳት ፈለጉ? አዎ አዎ። ምን አድርጌያለሁ? አሁንም ጥያቄ አለ እና እሱ ላይ ነው ማተኩር ያለው። ተስፋ አለኝ። ሁላችንም ኢትዮጵያውያን ይሄ አይነት ስሜት ያለን አንጠብቅ። ጥያቄያችንን እየመለስን ለማያውቁ እያሳውቅን ችግራችንን ደግሞ እየተመካከርን እየፈታን ይህንን የኢትዮጵያን ህዝብ እንዴት ነው የምንረዳው የሚለውን ኃላፊነታችን ነው። ይመለከተናል፣ ሁላችንም እናንተን ሁላችሁን የሚመለከታልና ይሄ ነው የኔ አስተያየት። ምን አደረጉ? በዚህ ሀሳብ ተነሱና መጡ፣ እንግዲህ ተቀላቀሉ እና ምን ሰሩ? ምን አደረጉ? በግሎት ምን አደረኩኝ? ገና ምን እንግዲህ አሁን ለምሳሌ ራሴ ጥያቄዎች ነበሩ በጣም ስለ ኤዲት በእሱን የጀመሩ ለካ መልስ ከጠበኩኝ ምንም ነገር ላይ ሆን ነው እና ያሉኝን ጥያቄዎችን መመለስ በጎ አድራጊዎች እየፈለግን እንዲረዱ ማድረግ። አሁን ነገ ደግሞ ስብሰባ አለን። ትንሽ የት ነው የነበርነው የት ነው የምንሄደው የሚለውን ለማየት እና እሱን ለማዘጋጀት ነበረ ሰሞኑ አንድ ስድስት ሆነን እና እንዲያውም ከተመቻችሁ ነገ አለን ስብሰባ የወደፊት። አዎ፣ እስቲ እርስዎ በግሎት ያደረጉትን ነው የጠየቅኩት። ያው የእኛ ስራ እና ሌሎች የሚሰሩትን ስራ ለሚመለከተው ሰው ማቅረብ ስለሆነ በግሌ አልኩሽ። አንደኛ ማዋጣት እንዴት $1 በአንድ ቀን እንደው ከዛ በላይ እና ብዙ በእሱ አንጻር ኃላፊነት ሁላችንም አለን ብዬ አምናለሁ። እና አሁን ይህን የምናደርገው ዝግጅት እሱን የሚደግፍ ነው፣ በእሱ ማገዝ። ሁለተኛ ማሳወቅ። አሁን እንዳውም እንዲህ መጠየቅ ምናምንም ይከብደኛል ብዙ ጊዜ፣ ግን አሁን ሳስበው ከኔ እኮ ቢያዳምጥ አንድ ሰው ምናልባት ሊነሳሳ ይችላል። ልክ እንደ እኔ ትንሽ የሚከብደው ሰው እኔ የምናረግ ብሎ ጠይቆ አስተዋጽኦ ለማድረግ ፈቃደኛ ሆኖ ቢያግዝ ይህንን ነው የምንፈልገው እና በዛ ነው እንግዲህ ይሄ ነገር የመጀመሪያ ሲጀምር በጣም ብዙ ሰዎች ተነሳስተው እንደነበረ፣ በኋላ ላይ ደግሞ ትንሽ ቆየት ብሎ ኢትዮጵያ ውስጥ ባሉ ሁኔታዎች ደስተኛ ያልሆኑ ሰዎች ሲቃወሙት እንደነበረ ይሰማል። ቅድምም የዚህ የእናንተ ኮሚቴ ሰብሳቢ ፕሮፌሰር አለማየሁ ገብረ ማርያምን ስናነጋግር እሳቸውም ሰዎች በተለየ መልኩ እንደተረዱት ከመንግስት ጋር ትሰራላችሁ የሚል ተቃውሞ እንዳነሱ ይሰማል። እና ይህንን እርስዎ እንዴት ነው የሚያዩት? በምን መልኩ ይረዱታል? ምክንያቱም ሰዎች በደል የደረሰብን ሰዎች አለን የሚሉ አሉ በአንድ በኩል፣ በአንድ በኩል ደግሞ መረዳት አለበት የሚሉ አሉ። እና እንዴት በምን ሚዛን ላይ ያስቀምጠው ያውታል? የመጀመሪያው የሚሰማኝ ምንድን ነው ያልተጎዳን ማን ነው? አሁን እኔ ራሴን ነገር የራሴን ታሪክ ማን ነው ያልተጎዳ ኢትዮጵያ እና ብዙ አለ ግን ደግሞ ይህንን ተጎድተናል እንኳን ብሎ እኮ ድምፅ ባሰማቱ ያልተለመደ ነገር ነው። ይሄ እኮ እድል አልነበረም። እሱ መኖሩ ደግሞ ተስፋ ይሰጠኛል፣ ያስደስተኛል። ምክንያቱም መጣላት ሳይሆን መደማመጥን እየለመድን እየሄድን ያለ ነው የሚመስለኝ። የአስተያየት ልዩነትን ማውጣት መቻል ያልነበረ ልምድ ነው እና ይሄንን ሳየው የኢትዮጵያን ዳያስፖራ ትረስት ፈንድ አላማው ከፖለቲካ ነፃ የሆነ ከሃይማኖት ነፃ የሆነ ከብሔር ነፃ የሆነ ለኢትዮጵያ የቆመ ድርጅት መፍጠር አሁን ላለነው ሳይሆን ደግሞ ከትውልድ ወደ ትውልድ የሚተላለፍ ድርጅት መፍጠር በቃ ይህንን ማድረግ መቻል አለ። እዛ ነው እንደዛ ነው ማየ። በጣም እናመሰግናለን። እግዚአብሔር ይስጥልን። በጣም ጥሩ።